ነፍሰ ጡር የሚያጠቡ እናቶችንና እድሜያቸው ከአምስት ዓመት በታች በሆኑ ህጻናት ላይ በይበልጥ ጉዳት አድርሶ ለሞት ይዳርግ እንጂ ሁሉንም የህብረተሰብ ክፍል የሚያጠቃ ነው የወባ በሽታ ኢትዮጵያም ሰፊው የመሬት ክፍሏ ለወባ በሽታ ስርጭት አመቺ በመሆኑ አብዛኛው የህብረተሰብ ክፍል ለበሽታው ተጋላጭ እንደሆነ ባለሙያዎች አነሳሉ እንግዲህ እንደሚታወቀው በሀገራችን 75 የሚሆኑ የኢትዮጵያ አካባቢዎች ለወባ ስርጭት በጣም የተጋለጡ ናቸው በእነዚህ ቦታዎች ደግሞ 60 የሚሆኑ ህብረተሰባችን ይኖራሉ ስለዚህ አብዛኛው የህብረሰባችን ክፍል ለወባ ስርጭት የተጋለጠ እንደሆነ ዳታዎች በደንብ ያስቀምጣሉ ማለት ነው የወባ በሽታ ባለፉት ጊዜያት እንደተስተዋለው የጤና ቀውስ ብቻ ሳይሆን በኢኮኖሚውም ላይ ከፍተኛ ተጽዕኖ የሚያሳድር እንደሆነም ተስተውሏል ስርጭቱንም ስናይ ብዙ ጊዜ ሰብል የሚሰበሰብበት ሰዓት ላይ በተለይ ከክረምቱ ዝናብ በኋላ የሚመጣ በሽታ ከመሆኑ የተነሳ የጤና ችግሮች ብቻ ሳይሆን የኢኮኖሚ ችግሩም በጣም ከፍተኛ ነው ህብረሰባችን እንደ ምርት የሚያደረግ የኢኮኖሚ ችግርም ሊያመጣ የሚችል አስከፊ በሽታ ስለሆነ ሁላችንም ልንረባረብበት የሚገባ ሰፊ ስራ ሊሰራበት የሚገባ የጤና ተላላፊ እክል እንደሆነ በደንብ ተገንዝበን ሰፊ ስራዎችን ስንሰራ ነበር ይህን ተከትሎም የጤና ሚኒስቴር ባለፉት ዓመታት እስከ ቀበሌ የሚደርስ የጤና መዋቅር በመዘርጋት ስለ ውባ በሽታ ለህብረተሰቡ ግንዛቤ መስጠት የውባ ትንኝን በመቆጣጠሩ ረገድ አስፈላጊ ቁሳቁስን ማቅረብ ምርመራዎችንና የቅኝ ስራዎችን በተከታታይ የማከናወን ስራ ተሰርቶ በዘጠኝ ወር ውስጥ የተገኘውን ውጤት ሚኒስትር ዴታው አብራርተዋል የአጎበር ስርጭቱንም ስናይ በዚህ ዓመት ብቻ ለስድስት ነጥብ አምስት ሚሊዮን ህብረተሰብ አጎበሮችን ዲስትሪቢት ለማድረግ አቅደን ስድስት ነጥብ ሁለት ሚሊዮን አጎበሮችን ዲስትሪቢት ለማድረግ ችለናል ማለት ነው እንግዲህም በጣም ትልቅ ራሱን የቻለ ትልቅ ውጤት ነው ማለት ይቻላል በዘጠኝ ወር ብቻ ይህን ሁሉ ስራ ሰርተናል ይህም በማድረግ በማድረጋችን አራሁለትአራት ሚሊዮን የሚሆኑ ህብረሰባችንን ለውባ ተጋላጭነታቸውን ለመቀነስ ወይም ደግሞ ለመቆጣጠር ተችሏል ማለት ነው ርጭትም አስመልክቶ ወደ ሁለት ጥ አራት ሚሊዮን ዩኒት ስትራክቸር ወይም ደግሞ ቤቶችን ርጭት ለማከናወን ታቅዶ ሁለት ጥ አካባቢ ላይ ርጭት ለማድረግ ተሞክሯል ይህም በማድረጋችን አስ ጥ ስድስት ሚሊዮን የሚሆኑ ህብረተሰባችንን ከውባ ተጋላጭነታቸውን ለመቀነስ ተችሏል ማለት ነው አሁን ላይ በአመት ቁጥሩ ከአንድ ሚሊዮን ያልዘለለ ሰው ወደ ህክምና መምጣቱ ስርጭቱ እየቀነሰ ለመሆኑ ማሳያ እንደሆነ ያነሱት የጤና ሚኒስትር ደኤታ ዶክተር ደረጀ ድጉማ አሁንም ግን ገና ሊሰሩ የሚገባቸው ስራዎች እንዳሉ አንስተዋል ወባን ከመከላከል ወደ ማጥፋት በሚል የተጀመረው ቀጣይ ስራም ለዚህ አጋዥ እንደሆነ ጠቁመዋል 239 ወረዳዎች ላይ በአገራችን ውስጥ ወባን የማጥፋት ወይም ደግሞ ማሌሪያ ኢሊሚኔሽን ፕሮግራም ወደ ስራ አስገብተናል እንግዲህ በተለይ አንድ በተለይ እነዚህ የተመረጡ ወረዳዎች በብዛት የውባ ስርጭት አናሳ የሆኑበት ቦታ ናቸው ስለዚህ አንድ ሰው እንኳን ቢገኝ ይህ ሰው ከየታ መጣ ምቹ ሁኔታዎች ምን አሉ ከእሱ ጋስ ሌላ ሰው ማን ክኪ ያለው በደንብ እያሰስን ጥሩ ስራዎች ተጀምሯል ስልጠናዎችን በዚህ በኩል ሰጥተናል። ይሄ የሚስፋፋ ይሆናል ማለት ነው የሚመጡት አምስት አመታት ደግሞ ከ21 እስከ 225 የሚዘልቅ የአምስት ዓመት ስትራቴጂክ እቅድ በወባ ላይ ተይዟል አንዳንድ ቦታዎች ላይ በተለይ ልማታችን ከመስፋፋቱ የተነሳ ሪጌሽን ወይም ደግሞ የመስኖ ስራዎች ያሉበት ቦታ ላይ ተፈናቀሉ ሰዎች ባሉበት ቦታ ላይ እንዲሁም ደግሞ የማዕድን ስራዎች በሚሰሩበት ቦታ ላይ የወባ ቁጥር ሊጨምር ይችላል አንዳንድ ቦታ ላይ እነዚህ ላይ በደንብ መስራቱ አስፈላጊ ነው የሚሆነው በየቀኑ ደግሞ የዳታ ስርዓታችን ወይም ደግሞ ሪፖርት የምናገኝበትና ግብረ መልስ የምንሰጥበትንም መካኒዝም ማጠናከሩ አስፈላጊ ነው የሚሆነው የጤና ሚኒስትር ወባን በማጥፋቱ ስራ ላይ አጋር የሆነው የዓለም ጤና ድርጅት በ2018 ባወጣው ሪፖርቱ ከ2010 እስከ 2017 የወባ ህመማን ቁጥር በ50 በመቶ ሞት ደግሞ 60 በመቶ መቀነሱን ያመላክታል የወባ በሽታ በአፍሪካ እያደረሰ ያለውን ጫና ከፍተኛ መሆኑን ያነሱት የዓለም ጤና ድርጅት የኢትዮጵያ ተወካይ ኢትዮጵያ ከቅርብ ዓመታት ወዲህ በሽታውን ለመቀነስ ብሎም ለማጥፋት የምትሠራውን ስራ አድንቀው የዓለም ጤና ድርጅት በቀጣይም አጋርነቱን አጠናክሮ እንደሚቀጥልም ገልጸዋል አሎሚ የጤና ሚኒስቴር ይህንን ዘመቻ እየመራና አጋር ድርጅቶችም አብረውት እንዲሰሩ እያደረገ ያለውን ጥረት አደንቃለሁ የዓለም ጤና ድርጅት የወባ በሽታ ከኢትዮጵያ እስኪጠፋ ድረስ በሚደረገው ጥረት ያለንን ድጋፍ አጠናክረ እንደምንቀጥል ላረጋግጥላቸው ወዳለሁ የወባ በሽታ በጋራ በምንሰራው ስራ እንደምናጠፋው ታላቅነት አለኝ ወባን ለማጥፋት በተጀመረው ቀጣይ ስራ ላይ ህብረተሰቡ በተለይም የአልጋ አጎበሮችን ለሌላ ጥቅም ሳያውል እንዲሁም የኬሚካል ርጭቶችን ባለማጥፋት ተገቢውን ግልጋሎት ለራሱ በመስጠት በሽታውን የማጥፋት ስራ አካል እንዲሆን ጥሪ ቀርቧል በወቅታዩ የኮቪድ-19 ቫይረስ ምክንያትም የወባ ህክምና አሰጣጥ ላይ ብዥታ ሳይፈጠር ህክምናው ሊሰጥ እንደሚገባም ሚኒስትር ዴታው ገልጸዋል አንዳንድ ቦታዎች ላይ ለማላሪያ የሚመጡ ሰዎች ወይም ደግሞ የወባ ህክምና የሚያስፈልጋቸው ሰዎች መዘናጋት እየታየ ነው የሚገኘው ግባቶችን በአግባቡ እንዲኖሩ ማድረግ ህብረተሰባችን ማከም ላይ ችግሮች እየታዩ ነው የሚገኙት እሱንም መቅረፍ አስፈላጊ ነው የሚሆነው ስለዚህ የኮቪድ ወረርሽኝን ጋር ግብግብ ስንፈጥር በወባ የሚመጡ ሰዎችን መዘናጋት የለብንም በደንብ ልንንከባከባቸው ይገባል ይህም በማድረግ ወባን እንግዲህ በሀገራችን ውስጥ ከመከላከሉ ወደ ማጥፋቱ ጠንክረን መስራት አለብን የሚል አቅጣጫ